የኮሮና ቫይረስ ያው እየሰጋን ነው። ከዚህ ቦታ ቁጭ ብለን የምንሰራው እጅ ወዳፍ ስለሆነብን ነው። ከክራይ ቤት ላይ ነው ያለ ነው። አማራጭ ስናጣ ነው እንጂ እኛ ይህንን ፈልገ ነው አይደለም። ያው ልጆች ዳቦ ስለሚያስቸግሩን ነው እዚህ ወጠን ተዘርግተን ምንውል እንጂ ዋጋ የለው። መንግስት የተቻለም ያደርግልን። ሰው መጋዘን ላይ ይዞ የለኝም ነው፣ ሁሉም በየቤቱ ይዟል። የሌላቸው ሰዎች ግን እያለቁ ስለሆነ ነገ አብረን በልተን ብንሞት የተሻለ ነው። የገበያ ንረቱ ደግሞ ነጋዴው ገንዘብ ተሸክሜ ልሞት ነው የሚለውን እውቅና ይዞ ተካፍሎ ቢበላ የተሻለ ነገር ነው እና መንግስትም ደግሞ በተቻለ መጠን ያለ አግባብ የሚሰጡ እርዳታዎች አሉ። እኒያ እርዳታዎች ለዕለት ሰርተው ማያገኙ ሰዎችን ድጋፍ ቢደረግላቸው ጥሩ ነው። ዋጋ ጨምሬ አላውቀውም አልጨምርም። ተከራክሬ ነው የምገዛ። ለምን ነው የምትጨምሩ? ይህን ሰበብ አድርጋችሁ ለምን እንደምትጨምሩ እያልኩ እኔም እከታተላለሁ። መስገብገብ አይገባም። በአሁኑ ሰዓት ይበላም ላይበላም ይችላል። ንግድ ላይ አሁን ቁጥጥር ማድረግ የነበረበት በፊት ነበር። አሁን ግን ተዘጋጋ። እዚህ ያለው ህብረተሰብ አሁን አልያዘም። ነጋዴው ለምሳሌ ከኔ ጀምሮ አሁን ይችና ዘይት ያለችው ዘይት ቢባለው እዚህ ውጭ የለኝ ለቤቴም እንኳ የለም ማለት ነው። ስለዚህ መንግስት አቅርቦቱን ማቅረብ አለበት፣ መተመን አለበት። ዘይት እጥረት አለ፣ ልክ ነው። ግን አንዳንዴ ሰው የገበያ ግርግር ለምን ያመቻል እንደሚባለው እሱ ምክንያት እየተደረገ ነው። 440 500 አለ ይባላል። ስንሄድ ግን የምታገኘው ነገር የለም። ካለ ያለውንም ካመጡ ደረሰኝ ይዞ ይምጡ፣ ጨምሮባቸው ከሆነ ክሰሩ አንልም እኛ። አሁን እኛ እንደ መፍትሄ ደግሞ የተወሰደው መንግስት 400 ሺህ ለሁለቱ ሸማች ማህበር 800 ሺህን ገበያ ለማረጋጋት መድቧል። ለከተማው ሸማችና ለመንግስት ሰራተኛው ሁለት ገበያ ላይ ቸርቻሪዎች ፍቃድ የላቸውም። እነሱን ከቦታው ማስነሳት ነው። የበር ከበር ጉብኝት ተደርጎ ብዙዎች ላይ ማስተካከያ የተወሰደ ነው። የቃል ማስጠንቀቂያ የተሰጠበት ሁኔታ ነው ያለ።